ውድ የአሃዱ ቤተሰቦች መስከረም 15 ቀን 2013 ዓ.ም እዚህ አዲስ አበባ ውስጥ የታላቁ ኢትዮጵያዊ ሰማዕት የሌተና ጀነራል ኃይሉ ከበደ 83ኛ ዓመት የመስዋዕትነት በዓላቸው ተከብሯል። ሌተና ጀነራል ኃይሉ ከበደ ፋሺስት ኢጣሊያን በሰሜን ጦር ግንባር በተለይ በዋግምራ እና በአካባቢው ድባቅ በመምታት ይታወቃሉ። የኢጣሊያን ወራሪዎች ቁም ስቅል ያሳዩአቸው ነበር። በኋላ ግን ባንዳዎችን አስርገው በማስገባት ፋሺስቶች ታላቁን ጀግና ሌተና ጀነራል ኃይሉ ከበደን አስገደሉ። ከዚያም አንገታቸውን ቆርጠው በልዩ ልዩ ከተሞች እየወሰዱ በመስቀል ለሕዝብ አሳዩ። ኃይሉን መግደላቸውን አወጁ። በመጨረሻም የጀነራል ኃይሉ ከበደን አንገት ወደ ኢጣሊያ ሮም ወሰዱ። ዛሬም ድረስ የታላቁ አርበኛ የኢትዮጵያ መስዋዕት የጀነራል ኃይሉ ከበደ አንገት ሮም ውስጥ ይገኛል። በዛሬው ኢትዮጵያዊ ስንክሳራችንም እኚህን ታላቅ አርበኛን እንዘክራለን። ጥበቡ በለጠ ነኝ። እኔ የነ አጅሬ ልጅ የነ አብራክ ክፋይ የጥቁር አፈር ዘር የጥቁር አፈር ብቃይ ከጥቁር ሸንተረር ከጥቁር ተራራ ከጥቁር ወንዝ ውሃ ከጥቁር ዲብ ጎራ የፈለኩ ጀግና ከጀግና እናትነት አንገቴን የሰጠው ለክብርሽ ነጻነት በድኔን ለውድ አፈርሽ አጥንቴን ለቤት ማገርሽ ፍቅሬን ለእናትነትሽ ህልፈቴ ለነጻነትሽ ቀብሬም በጥቁር ምድርሽ እንዲሆን እንደተመኘው በድኔን ቆራረጡና ካንገቴ ሮም ተገኘሁ። እኒያ የርጉም ውላጆች እኒያ የርጉም ፍሬዎች የሳጥናኤል ቁራጭ የዲያብሎስ ልጆች እንዳያረክሱብኝ ቤተ መቅደስሽን እንዳያደርቁብኝ ወላድ ማኅፀንሽን እንዳያጎድፉብኝ ቅዱሱ ስምሽን ሰንደቅሽ በነሱ ተረግጦ ከሚወርድ የጥቁርነት አክሊል ክብርሽ ከሚዋረድ እኔ ልሰዋ አልኩኝ ቅድሚያ እኔ ልታረድ። አዎ እናት ዓለሜ አዎ ኢትዮጵያዬ እኔን ብቻ ገድለው ይህን ድል ካሉት በድኔን ቆራርጠው ምድርሽ ላይ ይጣሉት። ካሻቸው ዘግዝቀው ዛፍ ላይ ያንጠልጥሉት። ሥጋዬን በላልተው በእሳት ያቃጥሉት። አጥንቴን ከስክሰው ባየር ይበትኑት። ግን የምልሽ ይህን ሁሉ ጭካኔ ባንቺ ምድር ያድርጉት ኢትዮጵያዬ። ጥፍሬም እንኳን ቢሆን ድንበርሽን እንዳይዘል አላልኩሽም ነበር? አደራዬን በላሽ ምን በደልኩ እናቴ? በምድርሽ ከቀረው ግማሽ አከላቴ ለምንስ ወደ ሮም ወሰዱት አንገቴን? እንዴት ኢትዮጵያዬ እንዲህ ነበር እንዴ ያኔው ኑዛዜ? ጥቁር አፈርሽን ብዬ እንጂ ጋራ ቁልቁለት መውጣቴ ክብርሽ ከፍ እንዲል እንጂ ዕድሜ ዘመኔን መዋተቴ መጠቃትሽ ቢቆጨኝ እንጂ ያኔ ለፍቅርሽ መሞቴ መች ነበረ ወደ ሮም እንዲሄድ ተቆራርጦ አንገቴ? እዲያ እኔ ከበደ ልጅ እኔ የጓንጉል ግልገል የነዚያ አንቺን ወዳጆች የነዚያ የጀግኖች ዘር ወትሮስ ቢሆን ኢትዮጵያዬ ሽሽትን ማን አስተምሮኝ ፍርሃትን ወዴት አውቄው? ሞታለው እንጂ ጠላቴን ካፈር አደባልቄው። ካሳ መች አስተምሮኝ ዮሐንስ መች አወረሰኝ? ምኒልክ ግንባር ማጠፍ ፍርሃት መች አለበሰኝ? ከአሉላ ጀግንነት እንጂ ከአብዲሳ ከወንዶች አውራ ከወሌ ድፍረትን እንጂ የነጭን አንገት ከቀላ ገበየው አሳየኝ እንጂ ላፍታ ትጥቄ ላይላላ። እናማ አገሬ ልክ በ40 ዓመቱ ቂም በቀሉን ቋጥሮ ለመጣ ደመኛ አንቺን ነጭ ደፍሮሽ እኔ እንደማልተኛ ይፍረደኝ አምባላጌ ይናገር የዋግ አርበኛ። ተንቤን መቀሌ ማይጨው ወፍላ ይታዘበኛ። አንቺን ትመስል እናት አንቺን ትመስል ሀገር ከጀግና ማኅፀን ፈልቄ እንዴት ለጠላት ልደር? ባንዳ ከጠላት ያብር ያደግድግ እንጂ ምን ነው? እኔስ ፍርሃት ባገሬ ከነውርም እጅግ ጠያፍ ነው። ስሚኝ ኢትዮጵያዬ
የላስተዋ እመቤት ሂሩት እንኳን ወላጅ እናቴ ብትመጣ መሬት ፈንቅላ ብትለምን ብትማጸነኝ በድንገት እናት ነኝ ብላ ቅጥርሽን ማንም ላይደፍር አፈርሽን ማንም ላይሰፍር ጸላዬ ሰናይ ላይገባ እንደ ካህኑ ልቀድስ ስንዝር መሬትሽን ላይነኩ እንደ አባቶች ልተኩስ ወይ ብላ አትለመነኝ ጠላቴን ምሬ ላልምረው ነጭ ቆዳውን ተልትዬ ጥቁር ምድርሽ ላይ ልጥለው ከጥቁር አፈርሽ ልቅበረው በምስቴ በሸዋነሽም በልጄ በፀሐይነሽም ማልኩልሽ አንገቴን ልሰጥሽ እናት ካንቺ ወዲያ እናት ካንቺ ሌላ ደግሜ ላረጋግጥልሽ ዳግም ቃኔን ላልበላ ይሄም ሰላቶ ከምድርሽ ካልጠፋ አንቺ ከምትጠፊ እኔ ቅድሚያ ልጥፋ ግና ኢትዮጵያዬ ጥቁር አፈርሽ ውስጥ በምድርሽ ልቀበር አላልኩሽም ነበር መሬትሽን ላይረግጡ በረከሰ እግራቸው አፈርሽን ላይዘግኑ በጎደፈ እጃቸው ሕዝብሽ በቅኝ ግዛት አንገት እንዳይደፋ ያባት አጠቃሉ አደራ እንዳይጠፋ ብዬ እንጂ እናት ዓለም በከብቶችሽ ቆዳ ዝናሬን ሰፍቼ በዛፎችሽ ሽመል ጦር አሰናድቼ ቁልቁለት ወርጄ ጋራ የወጣሁት እኔ ብላቴናሽ ገና ባፍላ ዕድሜ ሕይወት የሰጠሁት የዱር ፍሬሽን በልቼ ከምንጭሽ ውሃ ጠጥቼ ከጋራ ጋራሽ ዘልዬ ተራራሽንም ተግኜ በገጸ ምድርሽ ከለላ በቃል ኪዳንሽ ታምኜ ክቡር ድንበርሽን ልጠብቅ ላርነትሽ ዘብ ሆኜ ገና ባፍላ ዕድሜ በአርባዎቹ ዓመቴ ተማጸንኩሽ እንጂ በልጅ አንደበቴ ዋግ ምድር ላለችው ለሕዋ እናቴ ሐሙስ ለአርብ ንጋት ያደረግኩት ጸሎት አልነበረም እኮ በባንዳ ተቆርጦ እንዲሄድ የኔ አንገት ከስንት ጀግና መሃል አንድ ኃይሉን ገለው ቀሪው አካላቴን በድኔን ገደል ጥለው ጭንቅላቴን በእንጨት ላይ አንጠለጠሉት ድንበርሽን አልፈው ባህር አሻገሩት እናማ ይኸዋ የጀግና ልጅሽን የራስ ቅል አምጥቶ ሲጠቋቁምብኝ ይሄ ሰላቶ በሕይወት ቢይዘኝ ምን ይል ነበር ከቶ ለካ በሰው አገር ፉከራም አይደምቅም ቁርም ብርድ አይደለም ፀሐይም አትሞቅም ይልቅ ኢትዮጵያዬ ይልቅ እናት ዓለም ሌላ ማስቸግርሽ ሌላ ምልሽ የለም ለክብርሽ እንደሞትኩ ዛሬ እንዳከበርሽኝ ከልጆችሽ ቅድሚያ ጀነራል እንዳልሽኝ ዛሬውኑ መተሽ ካለሁበት አንሽኝ አንገቴ ሮም ሆኖ እኔን ከሚጨንቀኝ ወደ አንቺ ልምጣና ትንፋሽሽ ሙቀኝ የዞርኩበት ፈፋ ያደግኩበት ምድርሽ እንክትክት አድርገው ጥቁር ገላዬን ይብላው ጥቁር ምስጥሽ ይሄ ነው ልመናዬ አንቺ ኢትዮጵያዬ እንጂ ላንቺ መሞት በኔ ያልተጀመረ ነገም የሚኖር ነው ጥንትም የነበረ እንጂ ላንቺ መሞት በኔ ያልተጀመረ ነገም የሚኖር ጥንትም የነበረ በማለት አስራት ታደሰ ይህን የመሰለ ውብ ግጥም ለጀነራል ኃይሉ ከበደ መታሰቢያ አቅርቦት ነበር። ኢትዮጵያ እንደ ጀነራል ኃይሉ ከበደ አይነት የሚወዷት ለክብሯ ለነጻነቷ ሲሉ የሚዋደቁላት ልጆች ዛሬም አሏት። ፈጣሪ ኢትዮጵያንና ሕዝቧን ይባርክ። ቀለም ስር ተሳስሮ ቀለምሽ እስኪ ቀለም ታትምሻልና ልቤ ላይ ልጥራሽ ደጋግሜ መሃላለን እመዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ